እሱ ወደዛ ካልወሰደሽ ታዲያ ይሄ ቤት ውስጥ ምን ይሰራል? ምናልባት መኪና ውስጥ። እባክሽ ከዚህ በላይ አትጫኝኝ ልለምንሽ። ቆይ አስፈራርቶሽ ነው? ንገሪኝ፣ አስፈራራሽ ሰው አለ? የለም። ይኸውልሽ፣ ምንም መፍራት አያስፈልግሽም። ከፈለግሽም 24 ሰዓት ጥበቃ ሊደረግልሽም ይችላል። በተጨማሪ እኔ ደግሞ አይ ማንም ሰው አላስፈራራኝም። እኔ አሁን ወደ ቀድሞ ህይወቴ ለመመለስ እፈልጋለሁ። አባቴ ልንከባከበው ነው የምፈልገው። ሌላ ምንም ነገር አልፈልግም። ይኸውልሽ፣ የምችል ከሆነ የኬክ መጋገሪያ ቤቴ መክፈት እፈልጋለሁ። በቃ ስራ ለማግኘት ነው የምፈልገው። ግን ሰውየው በነፃነት እየተንቀሳቀሰ እስካለ እኔ ላይ ምንም ያደረሰብኝ ነገር የለም። ቅሬታም አላስገባም። ስለዚህ እኔም እሱን በየራሳችን መንገድ እንጓዝ። በጣም ነው የደከመኝ። እና ሳቱስ ጉችሉት ታኪነር ሁሉንም ነገር ተናዟል። የምትይኝን ሰው አላውቀውም። የሳቫሽ ሳርጉን ረዳት ነው። ሁሌም አብሮት ነው የሚንቀሳቀሰው። ቤቱን በእሳት ያያያዘው እሱ እንደሆነና ሳቫሽ ሳርጉን ከእሳቱ እንዳዳነሽ ነው የነገረን። አስታወስኩት። እሱ አይደለም እሳቱን ያስነሳው። ግን ልክ ነሽ፣ ሳቫሽ ሳርጉን ነው ከእሳት ውስጥ ያወጣኝ። አቤት፣ እየሰማሁ ነው። የማካቻ መጣለች። አሁን ላይ ቃሏን እየሰጠች ነው ያለችው። ምን ቃሏን እየሰጠች ነው እያልኩ ነው። የሆነ ነገር ማድረግ አለብን። ከጣቢያው እንድትወጣ እንዳታደርግ። አሁኑኑ እመጣለሁ። እሺ እሺ። ኤስራ፣ ታዲያ ሰርጉ? በእርግጥ መጀመሪያ የትኛው እህት ቀድማ እንደምታገባ መጠየቅ አለብን። እንግዲህ እሱን አናውቅም፣ ግን ፈጥኖ የሚያደርገውን ይመስለኛል። አይደል እንዴ ውዴ? ልጅህ ደውላ ነበር። አታስብ፣ ደህና ነኝ ብላለች። ሰላምታ እንዳደርስልህ ጠይቃኛለች። ኦ ፈጣሪ ይመስገን። እና ይሄንን ባለፈው የመጣች ጊዜ እንዳመጣችሁ ነው የነገረች፣ ግን ልታደርገው አልቻለችም። እኔ እንዳደርገው ጠየቀችኝ። ባለቤትህ ቆንጅዬ ሴት ናት። ልክና በጣም ውብ ሴት ናት። በቃ ምንም የማይጠቅም ነገር ውስጥ ጥልቅ እያልሽ ነው። ሁልጊዜ በሁሉም ሰው ፊት ጥሩ ሰው ለመምሰል ትሞክሪያለሽ። እንደዛ ማለት ፈልጌ አይደለም። መልካም ምኞቴ ነው። የምን ምኞት ነው? ምራቴ ብትሆንና ፎቶ ላይ ያለሽው አንቺ ብትሆኝ ደስ ይለኝ ነበር። አሁንስ ልቤን እየሰበርሽ ነው። እናት ሸሪፌ፣ ማን ቀድሞ እንደሚሞት ልናውቅ አንችልም። እንዳውም እንዲህ እናድርግ፣ ገንዘብ አጠራቅመን የመቀበሪያ ሳጥን እንግዛ። ነይ በቃ፣ ከዚህ በላይ አናድክመው፣ እንሂድ። የምን ማድከም ነው? ከእኛ ይልቅ አሁን ላይ በምቾት ያለው እሱ እኮ ነው። ቀኑን ሙሉ አልጋ ላይ ተኝቶ ሰው ነው የሚያጎርሰው። በይ አሁን እንሂድ። ምን እያደረግሽ ነው? ምንም አያገባሽም፣ አያገባሽም። በነፃ ነው የሚሰጡት፣ ደግሞም ግብር እየከፈልኩበት ነው። ተነሽ እንሂድ። ቡርጁ፣ መሬም አካቻ የት ናት? ቃሏን ሰጥታ ሄዳለች። ለምንድን ነው እኔ ሳትጠይቅኝ ወይም ሳታሳውቅኝ የለቀቅሻት? ለምን ብዬ ነው እዚህ የሚይዛት? የምርሽን ነው እንዴ? አንቺ ብሽቅ፣
ምንድን ነው ነገሩ? አቃቤ ህጉ ከዚህ እንዳትወጣ አዞኝ ነው። ወይ አምላኬ! እዚህ እንደመጣች እንዴት ሊያውቅ ቻለ? መምጣቷን ማወቁን እኔ በምን ላውቅ እችላለሁ? በዚህ ነው የምትሄጂው? መኪናሽን የት አድርገሽ ነው? ወደዚህ የመጣሁት በአምቡላንስ ነው። ስለዚህ መኪና ይዛው ነው ያለው። እሺ በቃ የሆነ ሰው መኪናሽ ጋር እንዳይደርስሽ አረጋ። አይ አይ ችግር የለውም፣ እኔ ራሴ እሄዳለሁ። አንተ ወደ ጉችሉ ሂድ። አቤት ጠበቃው። አቶ ሳፋሽ፣ ጉችሉ ወረቀቱን ከፈረመ በኋላ ይለቀቃል። እንዴት ሆኖ? እርግጠኛ ነህ? ስለዚህ ፊርማውን ካስቀመጠ በኋላ ይለቀቃል? እንዴት እንደሱ ሊሆን ቻለ? መሬማ ካጃ ምንም አይነት ቅሬታ አላቀረበችበት። አምላኬ ሆይ! እሺ እንደዛ ከሆነ እሺ፣ አመሰግናለሁ። ምን ተፈጥሮ ነው ሳባሽ? መሬም ክስ አላቀረበችበትም። ጉችሉ አንዳንድ ወረቀቶችን ከፈረመ በኋላ ይለቀቃል። ጠበቃው እንደዛ ነው ያለኝ። እንደ ፈጣሪ ፍቃድ ይሁን። በጣም ጥሩ ልጅ ነ። ፈጣሪ ይመስገን ልጄ ችግር ውስጥ አልወደቀም። ጥሩ አድርጋለች። ከአንተ ጋር መሳፈጥ እንደሌለባት ልትረዳና ልትገነዘብ ይገባል። እንግዲህ ምንም ሳታቅማማ ነው እሳት ውስጥ የገባችው። የሚያሳዝነው ነገር ምንም ብላት ወይም ምንም ባድርግ ሀሳቧ ልትቀይር ሁሉ አልቻለችም። ፈሪ ልጅ እንኳን አትመስለኝም። ሳባሽ ንገረኝ እስኪ መቼ ነው የሚመጣው? የሚወደውን ስጋ ገዝተን እንምጣና ቆንጆ ሾርባ ሰራለታለሁ። ሳባሽ ዛሬ ማታ እኔ ቤት ትመጣለህ? ምንም አይነት እንቢታ አልቀበልም። ሁሉንም ነገር አዘጋጅቻለሁ። ዛሬ እሷ ጋር ነው የሚሄደው። አንድ የቀረኝ ጉዳይ አለ። ጉችሉም ዛሬ ይለቀቃል። የምን ጉዳይ ነው ያላችሁ? አንቺ ምንም አታስቢ። እኛን እሷ ነች ያሳደገችን። እናም ደህና መሆኔን በደንብ ለመረጋገጥ ትፈልጋለች። እሺ፣ እዚህ ከደበረህ እኔ ጋና እና አንቺ ደግሞ ረፍት አድርጊ፣ ደክሞሻል። ደሪ አመሰግናለሁ። መኪናውን ወደ ስዕል ኤግዚቢሽን ውሰዳል። ምንድን ነው የሁሉ መደናበር? ይደርስባት አልቻሉ። ወረቀቱ የት አለ? ፋይል እያዘጋጁ ነበር፣ እስካሁን ይጨርሳሉ። ለእኔ ሳታሳየ ነው ወደ ፋይል ክፍል የምትልከው? እኔ ሳላውቅ ነው ቡርጁ ፋይሉን የላከችው። የተለመደ እኮ ነው። የተለመደ ሂደት ነው? የተለመደውን ሂደት ላይ ነኝ ማቀው። አንተ ነህ ያለ እኔ እውቅና ምንም ነገር እንዳታረግ። እሺ፣ ምን ብላ ነው ቃሏን የሰጠችው? ልጁ ላይ ቅሬታ አላቀረበችም። እሺ አስታውሰኝ፣ ያ የታሰረው ልጅ ስሙ ማን ነበረ? ጉችሉ ነው ወይስ ጄሱር? ስለ እሱ ጉዳይ ምን አረክ? ሆስፒታል ወስጄዋለሁ አትለኝም? የእሱን ጉዳይ የያዘችው ቡርጁ ናት። ኤርተን፣ አንተ አንድ ነገር መያዝ አትችልም? ይህን ያህል ከባድ ነው? እኔ ፊት መልስ አተ እንደዚህ ዝም ማለት አይጠበቅብም። እሺ በላውን ሂድ። እሺ ጌታዬ። አባዬ እዚህ ነኝ። አባዬ መጥቻለሁ። እየኝ፣ ደህና ነኝ። ስለ እኔ በጣም ተጨንቀ ነበር አይደል? አታስብ፣ በጣም ደህና ነኝ። ውይ አባዬ፣ እንደሱ አትይኝ። ምንም ነገር አልተፈጠረም፣ ደህና ነኝ። እውነቴን ነው። ከልጁ ጋር ዝም ብለን ያወራ ነው አባዬ፣ ያ ልጅ ሳባሽ እኛ ነው ብለን እንደምናስበው አይነት ሰው አይደለም። ልቡ ተሰብሮ እየተሰቃየ ነው። ለሁሉም ጥያቄው ምንም ምላሽ አላገኘም። ስለዚህ ቁስሉ ሊሽርለት አልቻሉ። እውነቱን ለማግኘት ብቻ ነው እየሞከረ ያለ። ደግሞስ ማናችንን እውነቱን ለማግኘት ሳንሞክር የቀረ ነው አባዬ? ከዚህ በኋላ እሱን ሰውዬ አልፈራውም። እናንተም አትፍራው እሺ? ስለዚህ ቀለል ይበልህ አባዬ። አንድ ነገር ታውቃለህ? ከዚህ ቦታ በእርግጠኝነት ሰሞኑን ትወጣለህ።
እና ከዚህ ስትወጣ ሌላ ቦታ ሄደን እንኖራለን። የሆነች አነስ ያለች ብርሃናማ ቤት ውስጥ። እባክህ እንደሱ አትይኝ። ከዚህ ሰፈር ብዙም ርቀን አይደለም፣ እዚያ አካባቢ ነው የምንሆነው። እና ደግሞ እናቴ የተከለቻቸው አበቦች በጣም አድገዋል እና ባሉ እድገታቸውን እየገታው ስለሆነ ጓሮ ቢኖረን እዛ ተክለናቸው መናፈሻችንን ያሳምሩልናል። ደህና ነሽ? የተፈጠረውን ነገር ሰዎቹ ነግረውኛል። እኔ ምልሽ ሳፋሽ ምን ሊያደርግ መጥቶ ነው? ረጅም ታሪክ ነው። እንዴት ቢደፍር ነው እጅሽን ይዞ ከዚህ የሚወስድሽ? ማን ስለሆነ ነው? ወይስ እሱም እንደ አባቱ ወንበዴ ማፊያ? አይ እሱ በጣም ጥሩ ሰው ነው። የሆነ ያለ መግባባት ተፈጥሮ ነው። እንደዛ ነው። በቃ ቀሪውን በኋላ ትነግርኛለሽ። አሁን ዶክተሮቹ እየዞሩ ታካሚያቸውን ከማየታቸው በፊት ከዚህ ክፍል ውጪ፣ አለበለዚያ ግን አስታማሚ በዚህ ሰዓት እዚህ ምን ይሰራል ብሎ ዶክተሩ ነውጥ ነው የሚያስነሳው። እሺ። አባዬ አታስብ፣ ነገ ተመልሼ እመጣለሁ። እሺ። መልካም ስራቸው። አመሰግናለሁ። ግችሉ ና። ምን ተፈጠረ? እኔ እዚህ ስላለው ከፋሽ? ባካትል መጥመጥብኝ። ነጻ ተለቃል። ስለዚህ ስርዓትን ያዝ። የዚህ ሀገር ዜጋ ነኝ እና በምን ምክንያት እየተለቀቅኩ እንደሆነ የማወቅ መብት አለኝ። ልትነግረኝ የምታፍሪ ከሆነ ደግሞ ቢያንስ ምሳ ጋብዥኝና ካሽን በዛውም እናወራለን። መሪየም ምንም ክስ አላቀረበችብን። እንዴ ለምን? ስለሳቱ እንዴ ለምን? ምንድን ነው እሱ? ጠፍታለች ብለሽኝ ነበር። እንግዲህ ምንም ማድረግ አትችልም። መጣች፣ ጓደኛህ እንድትሄድ ለቀቃትና መጣች። እንዴት ማለት አይደል? በፍጥነት ከኋላ ስንከተላቸው ወንድሜ ወይም ጓደኛ ለማምለጥ ሲሞክር ነበር፣ ግን ያ ሁሉ ዝም ብሎ ልፋት ነበር። የተፈጠረው ጉዳይ ትንሽ አለመግባባት ስለነበር ዝም ብሎ እየነዳ ነበር የሄዱት። አታስብ፣ እሱም ላይ ምንም ክስ አታቀርብበትም። ያቺን ምስኪን ልጅ ምን እንዳደረጋችሁ አትባውቅ ደስ ይለኛል። እኔ እዚህ ተቀርችሞ ቢምን ላደርግ እችላለሁ? በፈጠረሽ አምላክ፣ ደግሞም ከእሱ ጋር አብራ አልነበረችም። እሱ እንኳን አይመስለኝም። መሬም አብራው እዛ ነበረች። እሱም በጣም እርግጠኛ ነኝ እዛ ብትሆን ኑሮ ታገኛት ነበር። እሱማ ቦታውን በፈትሽ አገኛት ነበር። ሰሞኑን ያቺ ሴት በጣም ብዙ ችግሮችን እየፈጠረችብኝ ነው። እና ምን እናድርግ አቃቤ ሕግ? ምን እናድርግ ነው ያልከው? የስራ ባልደረባ አይደለችም እንዴ? ስለዚህ የት እንደምትሄድና ምን እንደምትሰራ ተከታትላ አሳውቀኝ። እሺ ጌታዬ። ዋው ዋው! ድልነሽው አቃቢ ሕግ፣ እንዴት ነህ እባክህ? እጅህና እግሬ ላይ የበለዘ ነገር ወይም ጉዳት ደርሶብሃል? ሰውዬ ከዚህ ሂድ፣ አታናድ። ግን እኔ አንተን ትንሽ ማናደድ እንዳለብኝ ነው የሚሰማኝ። ተመልከት፣ በአሁኑ እጅ ላይ ምንም ካቴና የለም። ስለዚህ አሁን በመሃላችን ያለውን ችግር በሁለተኛው ዙር እንፈተዋለን። ምን እየተካሄደ ነው ጉችሉ? ምንም አይደለም ወንድሜ። እንደዚህ ያደረገህ ይሄ ሰውዬ ነው? ጉችሉ፣ ሁለተኛ ዙር መልስ ምናምን ስትል ነበር እና ይሄ ሰውዬ ነው እንደዚህ ያደረገህ? ንገረኝ። አንተ ጅብ አቃቤ ሕግ፣ አሁን ልክህን አሳያለሁ። አለቀ ወንድሜ። እንደዚህ አትሁን ጉችሉ። እባክህ ልቀቀኝ፣ ተወኝ። የዛን ሰው የሁለቱንም እጆቹን ነው የምሰብርለት። ልቀቀኝ ወንድሜ። አሁን ላይ የሚፈልገውን ነገር ነው እየሰጠኸው ያለሁ። አንተን እስር ቤት ለማስገባት መንገድ እየፈለገን ያለ። ለዚህ በደስታ ነው እስር ቤት ውስጥ ጊዜን የማሳልፈው። ዋጋው ልስጠው? እንደዚህ ማቱን የሚፈልገውን ነገር አትስጠው። እባክህን አሁን እንኳን ልሰማኝ ሞክር። በእኔ ምክንያት አንተ ላይ አንድ ነገር ከደረሰብህ በጣም ነው የሚሰማኝ። ጥሩ፣ ምናልባት የዛን አንተ በኝ ትረዳኝ ይሆነ። አቁም ወንድሜ። ልቀቀኝ ጉችሉ። አንተ አይደለ ለእኔ ሁሌም ጭንቅላቴ እንድጠቀምበት የምትነግረኝ? እና ይህ ጥሩ እርምጃ ይመስላል? ያ ሰውዬ ይመታል እና እኔ የምደረብና ሰውየውን ገለን ሁለታችንም እስር ቤት እንገባለን። ቢያንስ ለእናታችን አስብላት። ለዚህ ስራው ይከፍላታል። ይሄ ውሻ ለምንም ነገር ዋጋ ባይከፍልም ግን ለዚህኛው የእጁ እንዲያገኝ ያደርገዋል። ስለ እሱ ምንም አታስብ፣ አንድ ቀን ዋጋውን ያገኛል። ግን እሱ በሚፈልገው መንገድ አይሆንም። ሁሉም ነገር ሰከን ባለበት ወቅት ላይ ነው። ችግር የለውም፣ እኛ በምንፈልግበት ወቅት ይሆናል።
አንተ ራስህ የማታውቀውን ነገር እኔ እንዴት ላውቅ እችላለሁ? ለማንም ሰው አልደወለችም። አንቺን ታምንሻለች። ምናልባት ላንቺ ትደውል ይሆናል። እኔ ግን አይመስለኝም። ለማንኛውም ከደወለችልሽ ለኔ አሳውቂ። እሺ ጌታዬ ኦክታይ፣ አሳውቃለሁ። ቤሊዝ። እሺ በቃ ምንም ነገር አለለም ኦክታይ። እሺ እሺ፣ እንገናኛለን። ተጨማሪ ሻይ እንዲመጣልሽ ትፈልጊያለሽ? አይ አመሰግናለሁ። ይሄ ነገር ኦክታይን ትንሽ ያሳሰበው ይመስለኛል። ምንም የሚያሳስብ ነገር የለም፣ ደህና እንደሆንክ ያውቃል። አንቺ እንደዛ ካልሽ እሺ ይሁን። እና ምን እያልክ ነው? እሱ አይደለች እዛ ትታት የሄደችው እና የገጨቻት? ታዲያ ለምንድን ነው 8 ዓመት ሲፈረደባት ምንም ነገር ያልተናገረችው? አንተ በከባድ ውስጥ ትቀጠቀጥ ነበር፣ ግን ለምንድን ነው እኔ ያለሁበት የነገርካቸው? ቁጭ ነው። ምክንያቱም ለአንተ በጣም ውድ የሆነን ሰው ለመጠበቅ ስለፈለግክ ነው አይደለም? ቤተሰብና ጓደኛ እንዳላት ነበር ያሰብነው፣ ግን የሕክምና ክፍያዋን ከፍላ ለመውጣት ራሱ ያን ገታ ብሏ መሸጥ ግድ ነበረባት። እዚህ ነገር ውስጥ አንድ መተቢስ ሰው ያለ ይመስለኛል። ስለዚህ ነገር አጣራል ልትል ነው? አይ ያን ያክል ቀላል አይሆንም። ራስህን ብለኸዋል፣ 8 ዓመት ሲፈረድባት ምንም ቃል ትንፍሻ አለችም። ወንድሜ ቤቷን በእሳት አቃጥለኸዋል። አግተናትም ነበር፣ ሞከርን፣ ግን እውነቱን ማውጣት አልቻልንም። ምናልባት ስለዚህ ነገር ተናግረ ይሆናል። አልተናገረችም፣ ግን አይቀርም ትናገራለች። አንድ እቅድ አለ። ሰርፕራይዝ ነው ለእኔ። ለእኔ ነው ሰርፕራይዙ? የዚህ እቅድ ዋናው አካል እኔ ነኝ። ታዲያ እንዴት ነው ለእኔ ሰርፕራይዝ የሚሆነው? እንግዲህ የአሁኑ እቅድ የተለየ ነው የሚሆነው። ጉችሉ ታሳፍራለህ። እኔ ለአንድ ቀን እስር ቤት ብቆይ ወዲያው በሌላ ሰው ተካኝ። ግን ማን ነው? በጣም አስፈላጊ ሚስጥር ቢኖርህ ስለ እሱ ለማን ትናገራለህ? ለአንተና ለእናቴ እነግራችኋለሁ። በትክክል ብለሃል። እና መሬም ለእኔና ለአንተ ልትነግረን ስላልቻለች ለእናታችን ልትነግራት ትችላለች? ለእናታችን መንገር ትችላለች። ምን ሆነ ነው? ለምንድን ነው እንደዚህ የምታየኝ? እናት እንዴት ነው? አላማረባትም? የግድ ይህንን ነው መልበስ ያለብኝ ስላለኝ ነው። እናም ቢልለው ደግሞ አልቻልኩም። እንዴት እኔ ታዲያ ይህንን ብቻ ነው ላገኝ የቻልኩት? እና ይሄ ቆንጆ ይመስላል። በእርግጥ ስለ ኬክ መጋገሪያ ቤቱ አንድ ነገር ጠይቅሽ እፈልጋለሁ። ባንኩ ይዞብን ነበር እና ሳቫሽ ወዲያው ከእነሱ ጋር በውድ ዋጋ ገዛው። እሱን መልሶ ለማስመለስ ደግሞ መጀመሪያ ላይ የሚያዝ ነገር ካለ ያጣሩ ይመስለኛል። ግን ሳስበው ለማስያዣነት የሚሆን ምንም ነገር አላገኙም። ወደ መጋገሪያ ቤቱ ስንሄድ ቤቱ ባዶ ነበር። መቀመጫ፣ መጋገሪያ ወይም ምንም ነገር አልነበረም። ማለት እነሱ ቢኖሩ ኖሮ ቢያንስ ያለብንን እዳ በተወሰነ መልኩ ለመክፈል በቂ ይሁን ነበር። በዚህ ጉዳይ ላይ የህግ ሂደትና ግዴታ የኔ ክፍል አይደለም። ማለቴ ኦክታይ ነው ስለ እነዚህ ነገሮች ይበልጥ የሚያውቀው። ምን ነው ሁለታችሁ ተጣልታችኋል እንዴ? ሳይሆን ሰሞኑን በጣም ብዙ ነገሮች አሳልፈናል። ለዛ ነው መኖሪያችሁ ከመጋገሪያው ቤት በላይ ያለው ፎቅ ቤት ነበር አይደል? ገባኝ። መኖሪያችሁም ተቃጥሏል። ስለዚህ ለዛሬ እዚህ ደሪ፣ ችግር የለውም። እኔ ብቻዬን ነው የምኖረው እና በዛው በደንብ እናወራለን። ደግሞም ኦክታይ ስለ አንቺ በጣም ብዙ ነገር ነግሮኛል። እንግዲህ ያው እና ደግሞ አሁን ጉዳይሽን የሚይዘው እኔ ነኝ። ለእሱ ደግሞ አንዳንድ መጽሐፎች ማንበብ አለብኝ። ይህንን ጉዳይ ማስተካከል አይቀርም። እጅግ በጣም እያስቸገርኩሽ ነው ያለሁት። በጭራሽ። ማለቴ ምን መሰለሽ መሬም፣ አሁን ላይ ጠበቃሽም ጓደኛሽም ነኝ። በቃ አሁን ሂጅ፣ ክፍልሽን ላዘጋጅልሽ። ጃሬ አትጠብቂኝ፣ መሄድ ትችያለሽ። ሰላም ሰላም። ደሬን አለች እንዴ? ውስጥ ናት። ይህንን ለእሷ ልትሰጫ ትችላለሽ? ወደዚህ እንደማመጣት አውቃለች። ለብቻችን ቡና መጠጣት እንችላለን?
ከመታጠቢያ ክፍል ይወጣሽ አልመሰለኝም ነበር። አረ ችግር የለውም ችግር የለውም። ምግብ ሰርቻለሁ መብላት የምትፈልጊ ከሆነ አለሽ። በጣም አመሰግናለሁ አመሰግናለሁ። ለማንኛውም ሁልጊዜ ከጠረጴዛ ጀርባ የምትሆነው አንተ ብቻ አይደለም። ለአሁኑ ጥሩ አድርጋል። መሪየም ምንም አይነት ክስ አላቀረበችበትም። ልክ እንደተስማማ ነው። አሁን እነዛ ቪዲዮዎች አሉና እነሱን ፈልጋቸዋለሁ። ምንም ግልባጭ ሳይሰራባቸው ሰጠኛለህ። አሁንም ድረስ እያስፈራራሽ ነው። እኔ ላገኝልሽ እችላለሁ ብዬሽ ነበር። ፈልገህ አምጣልኝ እያልከው ነው። ቪዲዮዎቹን እፈልጋቸዋለሁ። ቪዲዮን ካገኘሽ በኋላ ምንም እንደማትናገሪ በምላቅ እችላለሁ። ልታውቅ አትችልም። ግን አሁን ለመቃረን ቦታውን ማቁም የለህም አቃቢ ህግ። ምንም አላምንሽም። ስለ እምነት የማንሳት መብት የለህም። አፈቅራታለሁ ብለህ የምትኖርላትን ሴት አቶ ዮርዳል ትንሽ ለተጫነህ ብቻ ለስምንት ዓመት አስፈረድክባት። አንድም ቃል ተንፈሻት። ግን አንድም ቃል ከተነፈሽ አሁን እዚህ ጋር የተናገርሽው ቃል ብቻ እድሜ ልክሽን ነው የሚጸጽትሽ። እመነኝ፣ የምታፈቅራት ሴት ላይ ያደረግከውን ነገር ካየሁ በኋላ ያንተ ጠላት ለመሆን አልፈልግም። አታስብ። ማጠብ አልነበረብሽም። ለነገ ከፈለግሽ እኔ መልበስ ትችይ ነበር። አይ ይሄ በቂ ነው። እኔ ምልሽ ከኦክታይ ጋር ግን እንዴት ነው የተዋወቃችሁት? የዩኒቨርሲቲ ተማሪ ሳለን የተዋወቅ ነው። ያው እንግዲህ ከዛ ጀምሮ። ስለዚህ ዩኒቨርሲቲ እያለ ፍቅረኛሽ ነበር ማለት ነው አይደል እንዴ? ለእኔ ምንም ነገር አልነገረኝም። በእርግጥ ስለ ግንኙነታችን ለማንም ሰው አልተናገረም፣ እና ደግሞ ከዚህ ቀደም ስለ አንቺ ምንም ነገር አልነገረኝም። ድሮ ቢያስተዋውቀ ምኞቴ ነበረ። እውነቴ ነው የምልሽ። እኔም አቤት። ምናልባት ልምጣ ይሆን ብዬ አስቤ እኮ ነው። በሰላም ነው? ሌላ ጊዜ እኮ እኔ እስክጠራ ነበር የምጠብቀው። በጣም ናፍቀሽኛል። አንቺስ? እኔ እንጃ። እኔ ግን ለሱ መብት አለኝ እንዴ? ሰሞኑን ነገሮች ለእኔ በጣም ከባድ ነበሩ። በጣም ተጨንቄ ነበር። መሬምን ማግኘት ሳልችል ሲቀጥ ተደናግጬ ነበር እና በአንቺ ተናደድኩብሽ። ይቅርታ። እሺ፣ እንደዛ ከሆነ እኔም እንደዛ ከሆነ መጣሁ። አይ ጓደኛዬ እዚህ አለች። ማናት? የማታውቃት ልጅ ናት። ማለቴ ቀደም ብለህ ብትነግረኝ ቢያንስ ጥሩ ነበር። አይገርምም? ይህን ያህል የምትቀራረቢው የቅርብ ጓደኛ እንዳለሽ አላውቅም ነበር። የሆነ ጊዜ ያስተዋውቅሃለሁ። እኔ ግን አንቺን በደንብ ማወቅ እፈልጋለሁ። እኔን ማወቁ እንኳን ትንሽ ከበድ ይልሃል። ማለቴ አሁንም ድረስ ለአንተ ያላሳየውና ያልነገርኩ ነገር አለ። ለምን እንደሆነ ታውቃለህ? ብቻ ሁሉንም ነገር በአንዴ ልነግር ስላልፈለግኩ ነው በለው። እሺ፣ እንደዛ ከሆነ ይሆናል።
በሊዚ ቅርታ ስለሱ ለማሰብ አልቻልኩም። ብቻኛ ብትሆኝም የግድ ፍቅረኛ ሊኖርሽ ወይም አብሮሽ ጊዜ የሚያሳልፍ ሰው ይኖርሽ ይሆናል። ስለዚህ ነው ልሂድ። አትጃጃይ፣ ለዛሬ እንኳን ትንሽ ለናፍቀው እንጂ አንዳንድ ያስፈልጋል። ማለቴ እንደሱ ሲሆን ነገሮች ይበልጥ ይጣፍጣሉ። ስሚ ተረጋጊ። ቆይ አንዴ፣ በዚህ ሰዓት እዚህ ምን ትሰራለሽ? ብደውልልህ አትምጪ ትለኛለህ። ጉችሎ ያለበትን ቦታ ነግሮኝ ነው። የጉልም ሰራ አሰራር ነው። ማታ እንቅልፍ እምቢ ሲለኝ ሰርታ አምጥታ ተሰጠኝ ነበር። ለዛ ነው ያመጣውልህ ብላ። እሺ ወይዘሪት ናዚ፣ ለምንድን ነው እንቅልፍ መተኛት ያቀተሽ? እባክሽ አንተ ነህ ወንድሜ ሁሌም ራስን ችግር ውስጥ የምታስገባው። መጨረሻ ላይ ነገሩን የምንሰማው እኛ ነን። ደግሞም ተመስገን ወይዘሪ ዴሪን ከሁሉም በፊት ነው ቀድማ የምትገኘው። እንግዲህ እሷ በደንብ ስለምታውቀኝ ነዋ። በሁለታችሁ መካከል የተፈጠረ ነገር አለ እንዴ? ሆስፒታል ውስጥ ለምንድን ነው እንደዛ የነበራችሁት? በመካከላችን ምንም ነገር የለም፣ ግን ደግሞ ልቧን ልሰብረው አልፈልግም። ይሄው ነው በቃ። አባታችንን ለማስደሰት ብለህ በጭራሽ ህይወትን እንዳታበላሽ ወንድሜ። ምን እያልሽ ነው ያለሽው? በደንብ ነው የማውቀ። ቤት ውስጥ የአባባን ትእዛዝ የማትቀበል ነውጠኛ ልጅ አንተ ነህ። በዛውም ልክ ደግሞ በእሱ በኩል ስስጎናለ። በእነዚህ ዓመታት ሁሉ በመሀላችን አንድም ነገር ተፈጥሮ አያውቅም። ታዲያ አሁን ለምን ተብሎ የሚፈጠረው? ለምንድን ነው እያልኩሽ ነው። ንገሪ፣ እያናገርኩሽ ነው። ትንሿ ልጅ ምክንያቱም ሰዎች የሚያፈቅሩትን ሰው ሲያጡ ዳግመኛ ሌላ ሰው ማፍቀር የሚችሉ አይመስላቸውም። ለዛ ነው የምትለውን ነገር ስሙልኝ እሺ። ከመቼ ጀምሮ ነው እንደዚህ ያለ ነገር ላይ እውቀት ያለሽ? እድሜ ብስለት የሚባል ነገር እኮ አለ ወንድሜ። እኔ እኮ ልባለኝ እንደ ሌላው ሴት ስሜት አለኝ። በእርግጥ ተመሳሳይ አይደለንም። አዎ ያንተ የተለየ ነው፣ ግን ተስፋ ቆርጠ ቢያንስ ዳሪን ሁልጊዜ ደስተኛ መሆን አለባት ብለህ የምታስብ ከሆነና መቼም የማታፈቅራትን ካገባክ ይቅር አልልም። እስኪ ንገሪኝ፣ ምን ላይ ነው ተስፋ የምቆርጠው? ፍቅር ላይ ነው። ይህን ቦታ ወድጀዋለሁ። አሰራሩ ጥሩ ነው። ጥሩ እንደዛ ከሆነ ቀሪው ያንተ ነው። መሬም ላገኘት ብችል ነበራ። ምንድን ነው ጉችሉ፣ ማንም ቢሆን ስማቸውን እስከምታውቁ ድረስ ማግኘት እንደምችል ስትጎራል ነበር እንዴ? ወንድሜ በጣም ታሳፍራለህ። አገኘታለሁ ካልኩ አገኘታለሁ፣ እሱን እወቅ። ግን እሱ አይደለም ነገሩ፣ አሳማኝ መሆን አለበት። በዚህ ጉዳይ ላይ ሲሆን በስልክ መልእክት ይደርሳል ወይም ደግሞ ፖስታ ቤት ድረስ ይመጣልሃል። ግን አንተ አማራጮችን አበላሽታቸዋል። ልጅቷ ጠበቃ አላት? አላት። ይሄን አማራጭ አላበላሽም። ጉችሉ፣ የኔን ስልክ ተጠቀምበት እና ቁጥሯን ያዘው። ስልክ ቁጥሯ ሊኖረን ይገባል። ቤዝ ትባላለች፣ ግን ብልህ ሴት ነች። ምንም ነገር እንዳትነቃ ወንድሜ። አሁን እየሰደብከኝ ያለሁ። በል እሺ። ቆይ እስኪ። ይቅርታ፣ የደወላቸውን ደንበኛ አሁን ማግኘት አይችሉም። አሁን ላይ ችሎት ሳይኖራት አልቀረም መሰለኝ። እሺ፣ በኋላ የመለሰት ትደውላታለህ። አሁን ወዴት ልንሄድ ነው? እሱ እናያለን። እሺ፣ እንደዛ ከሆነ ወደ መሬም ጋር ነው። መልካም እድል። ምንድን ነው እሱ? ወዴት ብትሄድ ነው? አንተ ብትሄድ ነው? አብሬ ብሄድ ይሻላል። እማዬ፣ እንገናኛለን። ቻው። በቃ ወንድሜ። መሬም እንዴት ናት ልጄ? እማማ እስካሁን አላገኘኋት፣ ምንም አላውቅም። በሁለታችሁ መካከል የተፈጠረ ነገር የለም ማለት? ልጅቷ በራሷ ትልቅ ችግር ናት። ምንድን ነው ነገሩ? እባክህ ንገረኝ። አታስቡ፣ ለጥፋቴ ክሳት አለ።
እንግዲህ በቶሎ እርቃ ውርዷ ነገሩን አታንዛዛው። በቶሎ አምጣትና እንደተለመደው እኛን ታስቸግረን። አባቷንም አምጣውና ሸክም ይሆነን። ለምንድን ነው ሸክም የሚሆንብን? ዝም ብሎ ነው የሚተኛ። እንደዛ ከሆነ ክፍልሽ አስተኙ። እማዬ እስቲ ወደ ጎረቤት ወጣ ብለሽ መሬም ያናገረችው ሰው ካለ ጠይቄ። እንግዲህ እዚህ ከመጣች ያቺን ቀንድ አውጣ ኤልፊን ብቻ ነው የምጠይቃት። አታስብ ልጄ፣ እኔ ጠይቃታለሁ። እነዚህን ሰዎች በቃ ልንገላገላቸው አልቻለም። ከዛ ሰውዬ ጋር በቅርብ ልትኖር ያደል እንዴ? ሰውዬው እስኪወጣ ድረስ ረጅም ጊዜ ያለን። ሰውዬው እጁን ማንቀሳቀስ ጀምሯል አልኩሽ እኮ አታምኝኝ? እጁን አንቀሳቀሰ? እባክህ ሀያትን አትስማ፣ ዝም ብላ ነው የምታወራው። እንደዚህ ነው ያንቀሳቀሰው፣ በአይኔ በብረቱን ያየሁት። እንግዲህ በድጋሚ ሄጄ ያንን ሰው እያላዩም። ኦክታይ፣ እዛ ቦታ ድብርት ነው የሚለቅብኝ። እማዬ፣ እኔ ራሴ ሄዳለሁ። አታስቢ። አባቴን ሂጄ ልየውና ከዛ ክፍት የስራ መደብ ያለበት ቦታ እየሄድኩ ያለሁ። ኦቭን ውስጥ ትኩስ ኬክ አለ። ለሁሉም ነገር አመሰግናለሁ። ዛሬ ችሎት ቀጠሮ አለ እንዴ? ለምን ለቁርስ ነው ቤት አትመጣም? ምሽቱን ሙሉ ስልክ ይዝግ ነበር። አሳሰብሽኝ እኮ። ባትሪ ዘግቶብኝ ነው፣ አሁን ነው ያየሁት። እናስ ጓደኛሽ ሄደች? በግድ ነው ያስወጣኋት። አሁን ሆኖናልኝ። እንዳትቆይ፣ አሁንማ የምሰራው ስራ አለኝ። እልህ ይዞ ነው አይደል እንዲህ እያልከለሁ? አረ በፍጹም። ምን እያመለጠኝ እንደሆነ አሳምሬ አውቃለሁ። ካልክሽ እንግዲህ። ግን ኦክታ፣ የሚያሳዝነው እሱ ብቻ ሳይሆን ምርጥ ቁርስም ነው የሚያመልጥህ። እንደዛ ከሆነ ማታ ለሱ እንካካሳለን። እሺ፣ ቻው። እስካገኘሽ ጓጉቻለሁ። ይኸውልሽ እህቴ፣ ለቤቱ ምግብ አብሳይ እንፈልጋለን፣ ግን አለቃችን ሴት ምግብ አብሳይ አይፈልግም። በጣም አዝናለሁ። እሺ፣ መልካሙ። አመሰግናለሁ ላንቺም። እየነገርኩ ነው፣ በኋላ ላይ አንተ ላይ ነው ወቀሳው። አስቸኳይ ነው እና ያልከው አቶ ዮርዳለን የማላቀው ነው የሚመስልህ? ሺህ ጊዜ ነው መልእክቱን የላኩለት። ለአንድ ቀን ስራ እንደማልሰራ ነግሬያችሁ ነበር፣ ታውቃላችሁ። ቢያንስ ለአንዲት ቀን ስራ አልሰራም ብዬ ነበር። እሺ ምን ተፈጠረ? ጌታዬ፣ በጣም አንገብጋቢ ባይሆን እኮ። እሱንማ ተረዳው። ምንድን ነው ጉዳዩ? ጌታዬ፣ ከውስጥ መረጃ ደርሶናል። በዚህ ሰዓት የቱራን ፋይል ሊጠናቀቅ ነው። እሺ፣ በምን ጉዳይ ላይ ነው የሚከሰኝ? መጥፎ ነገር ነው፣ እጅ እንዳለበት አውቃለሁ። ግን በጣም ከፍተኛ የሆነ ገንዘብ ዝውውር ከነ ማስረጃው ተይዟል። እርዳታ ነው ጓደኛዬ፣ እርዳታ፣ እርዳታ ለግሼ። እንደሱም አይሰራም ጌታዬ፣ ያው ፋይሉ ይስጠናቀቅ። እባክህ ጠበቃው፣ ከመጀመሪያው ነው ቀኔን ያበላሸው። የምትናገረውን ተናገር። ለምርመራ የሚመጣ ባለስልጣን ይኖራል። ምግብ አብሳይ መሆን አይጠበቅብኝም። እቃ ማጠብም፣ አንዳንድ ነገሮች መላላክ እችላለሁ። ብቻ ምንም ነገር ይሁን ስራ ብቻ ነው የምፈልገው። እንደዚህ ቆንጆ ሆነሽ ተዋናይ መሆን ትችያለሽ። ለምንድን ነው እዚህ ስራ ለመስራት የምትፈልጊው? ሴትዮ፣ እያናገርኩሽ እኮ ነው። እንዴት ይገርማል! አሁንማ በጣም ብዙ ምስጢሮች አሉ። በግልጽ የማናገረው ማንም ሰው የለም። መቼስ እንዳንተ አመለካከት ጥሩ ሁኔታ ላይ ያለው ነው የሚመስለው፣ አይደለ እንዴ? ለምን ብዬ ነው ስለ ችግር ሁሉ የማወራው? ችግር በማውራት አላምነው። አንድ ላናገረው የምፈልገው ሰው አለ። ስለ ችግሮቼ ማውራት እፈልጋለሁ። ደሞስ ማን የቀረኝ ሰው አለ?
አንተ እኔና መሪያም ሌላ ማንም ሰው የለም። ላንተ ስሞታ ለመናገር አይደለም። ሰሞኑን ትንሽ መሪያም አስቸጋሪ ልጅ ሆናለች። እንደ በፊቱ አይደለች። እና ሆነ ያለህኝ አንተ ብቻ ነህ። ሁሉም ልክ እንደዚህ ጸጥ ብለህ ብታዳምጠኝ ምኞቴ ነው። ደስ የሚል ነገር ይሆናል። ትንሽ እየተሻለ እንደሆነ ሰምቻለሁ። በጣም ደስ ብሎኛል። ሼፉ ጥሩ አድርጎ ነው የሰራው። ሼፉ? እኔ ነኝ የሰራሁት። እሺ አሁን ምን እንደጎደለው ብቻ ንገሪኝ። በእርግጥ ጥሩ ነው፣ ግን ልክ የፓቲሰሪ ኬክ ነው የሚመስለው። የተዘጋጀርሽውን የተጠቀምከው መሰለኝ። የተዘጋጀርሽው? እርሾውን ራስ ቤት ብታዘጋጀው ይበልጥ ግሩም ይሆናል። እና በዛው ለእርሾ ጊዜ የምታወጣውን ገንዘብ ትቀንሳለህ፣ ትርፋማም ትሆናለህ። መቼ መጀመር ትችያለሽ? አሁን መጀመር እችላለሁ። ለትንሽ ሰዓት ሂጅ፣ አባቴን ጠይቀው ፍቀድልኝና ከዚያ ወዲያው መጥቼ ስራ መጀመር እችላለሁ። ብቻ አንተ እንዴት ፍቀድልኝ? እሺ በቃ ስትመጪ የመኖሪያ መታወቂያሽን፣ የሕክምና ሪፖርትና የወንጀል ሪከርድ ነጻ መሆንሽን ማሳያ ዶክመንት ይዘሽ ነው። ከዚህ ቀደም ለተወሰኑ ቀናቶች እስር ቤት ገብቼ አውቃለሁ፣ ግን ፍርድ ቤት አልፈረደብኝም፣ በነጻ ለቀውኛል። እንዲሁ ልንገርህ ብዬ ነው። እሺ ገባኝ ገባኝ። ለደረሰብሽ ነገር አዝናለሁ። አመሰግናለሁ። እሱን ቀደም ብለሽ ብትነግሪኝ ጥሩ ነበር። በቃ ሌላ የምቀጥረው ሰው ፈልጋለሁ። ችግር የለውም። ስለመጣሽ በጣም ደስ ብሎኛል። ፍቅረኛዬ ለስምንት ዓመት ፍርድ እንዲፈረድባት ምክንያት እንደሆንኩ ነው የሚነግረው። እነዚህን ሰዎች እንዴት ነው ዝም የማስበላቸው? በመከራ ነው ራሴን ያዳንኩት። ደግሞም ከዛ ቦታ ወጥታለች፣ ነጻ ወጥታለች። ምስጋናው ለእኔም ሆነ ለቱራን ግን ወጥታለች። እንዳልኩት አይደለም የሆነው ነው እንጂ ይህን ቀመር ባልቀምር አሁን የት ነበር መሆኑ? እስር ቤት ውስጥ እና መሬ ሜዛን የምን ልትሆን ነበር? እኔ እስከ ወጣት ጠብቀኝ ነበር። በየቀኑ በዋን ትዘራ ነበር። አንተም ብትሆን ለዛ ነው እንደዚህ ዝም ያልከው፣ ለመሬም ስል። በጣም ጥሩ ልጅ ናት፣ እናም ቆንጆ ናት። ኧረ እንደውም ውብ ናት። ግን ሁላችንም የሆነ ወቅት ላይ እንለዋወጣለን። ለዘላለም ሕይወቴ ውስጥ ላቆያትና ላኖራት ሀሳቡ የለኝም። ዝምታን ከቀጠልክ ቤት ይኖራታል እና ጥሩ ስራም ታገኛለች። አንተን ዝም ለማስባል የቻልኩትን አደርጋለሁ። በድጋሚ ማውራት ከቻልክና ለመሬም የምትናገር ከሆነ በአሁን ሰዓት እንድትድን እየጸለየችልህ ነው። የምነግርህን ነገር በደንብ አዳምጠኝ። ካወራ ግን መንግሥተ ሰማያት እንድትገባ ትጸልይልሃለች። ዶክተር፣ በሩን ስለቆለፍኩት ይቅርታ። ለአባቴ ልብስ እየቀየርኩለት ነበር። ወይዘሪት መሬም የለችም? ወይዘሪት መሬም አሁን ትመጣለች። የምታውቀው መረጃ ልነግረን ትችላለህ። አባቴ ትላንትና እጁን እንዳንቀሳቀሰ ሰምቻለሁ። ትላንትና ለአባት ምርመራ እያደረግንለት ሳለ እየተሻለው እንደሆነ አይተናል። ስለዚህ ተስፋ አለሁ። ሙሉ ለሙሉ ለመዳን ምን ያህል ጊዜ ነው የሚፈጅበት? እሱን ልናውቅ አንችልም፣ ግን መንቀሳቀስም ብቻ ሳይሆን እንደ በፊቱ ለማውራትም ከፍተኛ እድል አለሁ። እነዚህን ችሎታዎችን ለማግኘት ይችላል፣ ግን ጥሩ እንክብካቤ ካገኘ ነው። ምን አይነት እንክብካቤ? እኛ እዚህ የምንችለውን እያደረግን ነው፣ ግን አቶ አሪፍ ልዩ የሆነ ክሊኒክ ውስጥ ቢሆን ውጤቱ ይበልጥ የተሻለ ይሆናል። ለምሳሌ ሃልዱን ውስጥ ቢሆን እንዴት ነው?
ሃልዱን ኮዛንቺ? አዎ፣ እዚህ ከመምጣቴ በፊት የተወሰኑ ነገሮችን ሳጣራ ነበር። ለሁላችንም መምህራችን ነው። በጣም ድንቅ ዶክተር ነው። ጥቂት ሰዎችን ነው የሚቀበለው። ግን በክሊኒክ ውስጥ ፈቃደኛ ሆኖ እንዲቀበለው ላናግርልህ እችላለሁ። እንደዛ ከሆነ እናርገዋ። ግን ደግሞ እንዳልኩ ሃልዱን ጥቂት ታካሚዎችን ብቻ ነው የሚቀበለው። ነገር ግን የሕክምና ወጪ ብዙ ነው። ቤተሰቦቹ እንደዛ ያለውን ወጪ መሸፈን ይችላሉ? በተቻለ ፍጥነት እንድታናግረው ነገርኩ እኮ ዶክተር። ክፍያውን እኔ እችላለሁ። ሁሉም ነገር ሰላም ይሆናል ውዴ፣ እባክሽ አትከፊ እሺ? አመሰግናለሁ። ግን ችግሩ ምንድን ነው? በጣም ብዙ ነገር ተፈጥሯል እመቤት። መጀመሪያ የትኛው ልንገርሽ? አቤት። እንደምን ዋልሽ እህቴ? ይሽኩር እባላለሁ። በዚህ ሰዓት ስላስቸገርኩሽ ይቅርታ። እሺ፣ ምን ነበር? የመሬም አካቻ ጠበቃ እንደሆንሽ ሰምቻለሁ። አዎ። ከዚህ ቀደም እኛ ድርጅት ውስጥ ለመስራት የሥራ ማመልከቻ አስገብታ ነበረ፣ ግን በተደጋጋሚ ብንደውልም ልናገኛት አልቻልንም። እሺ፣ እኔ ሳገኛት እነግራታለሁ። ይኸውልሽ፣ እሷን ለማግኘት በጣም ፈልገን ነበረ። እባክሽ ወደ ቀጠሮ ቦታ እንድትገኝ ንገሪልን። እነግራታለሁ። አድራሻዋን ልንገርሽ? እሺ፣ ቆይ አንዴ አድራሻውን ልጻፈው። ሳገኛት እነግራታለሁ። በቃ እሺ። እሺ፣ በጣም አመሰግናለሁ። መልካም ቀን ይሁንልሽ ጠበቃ። እና ጉጅ ሌንንም ጉዳይ አሳክቶታል። ሁለታችሁ ከዚህ ቀደም ትተዋውቃላችሁ? አይ፣ ካልተዋውቃችሁ ለምን ድምፅን ቀየርከው ታዲያ? ይሄን የሙያዊ ስርዓት በለው።